Gohe Television Broadcasting Service የቴሌቪዥን ስርጭቱን ፍቃድ አግኝቷል። ለብሮድካስቲንግ አገልግሎት ባቀረቡ ጥያቄ መሰረት ግንቦት 3 2015 ዓ.ም ምረት በብሮድካስቲንግ አገልግሎት ዋና መስሪያ ቤት ባለስልጣኖችና ፍቃድ ከተሰጣቸው ድርጅቶች ጋር በመሆን ደማቅ አቀባበል ተደርጎልናል። የብሮድካስቲንግ ፍቃድ ሰርተፍኬት ከባለስልጣኑ መስሪያ ቤት በድርጅታችን በጎህ ቴሌቪዥን ብሮድካስቲንግ ሰርቪስ የተዘጋጀልን የምስክር ወረቀት ተረክበናል። እንኳን ደስ አላችሁ። ጎህ ቴሌቪዥን የህዝብ ተደራሽነቱን ይቀጥላል። የጎህ ቤተሰብ በመሆን ተቀላቀሉን እያልን ጥሪያችንን እናቀርባለን። ጎህ የህዝብ ድምጽ።